ሰላም ጤና ስጥልኝ፣ እንደምናችሁ። እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የምንሰራው የምታዩትን በጣም ቆንጆ የሆነ ስሙዚ በአጃና በተልባ እንደገና ሌላም ነገሮች ጨምረን የምንሰራው ዘርፈ ብዙ የሆነ ጥቅም ነው ያለው። ለክብደት መቀነስ፣ ለጤንነታችን በጣም ነው የሚጠቅመን እና ሰርታችሁ ሞክሩት። በጣም ቀላል ስራ ነው። አዲስ ሊሆናችሁ ስራዬን ከወደዳችሁ ደውሏ ምልክት በመጫን ቤተሰቤን ተቀላቀሉ። ለቤተሰቦችም አዲስም ቤተሰቦችን ለተቀላቀላችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አሁን ወደ ስራው። ይኸው ኦትሚሉን ስሙዚ ለመስራት እዚህ ጋር አንድ ካፕ ኦትሚል አለኝ። እዚህ ጋር ደግሞ ሁለት የሾርባ ማንኪያ ተልባ ነው። ቴምር፣ ሁለት ቴምር አዘጋጅቻለሁ። በትንሹ ዝንጅብል አለኝ፣ ቀረፋ እና በወተት ነው የምሰራው። በውሃ መስራት ይቻላል። ኦትሚሉን ደግሞ ሳይታመስም እንደዚሁ መስራት ይቻላል። እኔ ግን ትንሽ አምሼው ነው የምሰራው። ሳምስ አሳያቸዋለሁ። ትንሽ ሚዲየም ሂት ላይ አድርጌ ኦትሚሉን አንድ 4-5 ደቂቃ ያህል አመሳረገዋለሁ። እንደዚሁ ጥሬውን መስራት እንችላለን፣ ግን እኔ የታመሰው ጣዕምና ይጣፍጠኛል። እና ደግሞ አጃ እንደሆነ ለበልተነው ኮዳችን ውስጥ አይወጣ። ይሄ ስሙዚ ለክብደት መቀነስም ለጤናችንም በቃ ይሄ እንደ ቁርስ ብንመገበው በጣም ቆንጆ ነው። ተልባውን አላምሰውም፣ እንደዚሁ ጥሬውን ነው የማደርገው። ተልባው ደግሞ ብዙ ጊዜ ብዙ ጥቅሙ የምናገኘው ከጥሬው ነው። እና ተልባ በጣም ብዙ ጥቅም ነው ያለው። ብዙ ጊዜ አሳ ማንመገብ ሰዎች ራሱ ተልባ ብንመገብ የአሳውን ይተካልናል። ከአሳ የምናገኘውን ኦሜጋ ትሪውን ይተካልናል። እና አይረን አለው፣ ካልሲየም አለው፣ ፕሮቲን አለው፣ ብዙ ነገር ነው ያለው። ተልባ በጣም ጥሩ ነው። ቀረፋውም ደግሞ በጣም ቆንጆ ነው። ቀረፋው ለብዙ ነገር ይጠቅመናል። ለደም ዝውውር ይጠቅመናል። ለክብደት መቀነስ፣ ካንሰር ለመከላከል ይጠቅመናል። መጥፎ የአፍ ጠረን ይከላከላል የሚለው እንደገና ደግሞ አልዛይመር ራሱ እንዳይዘን ጥቅም አለው። እና ይሄ ቆንጆ ስሙዚ ነው። አድርጋችሁ ሞክሩት፣ ጠጡት፣ ይጠቅማል። በተለይ ጧት ጧት በጣም ቆንጆ ነው። እንዳያችሁት ትንሽ አንድ 4-5 ደቂቃ ላምሸዋለሁ። አሁን ይበቃዋል። አጠፋውና ትንሽ ቀዝቀዝ ሲል በቃ ሁሉንም ጨምረን አንድ ላይ ስሙዚ ማድረግ ነው። አሳያችኋለሁ። ኦትሚሉ ቀዝቅዟል። አሁን ብሌንድ በማድረግበት ብሌንደር ውስጥ ጨምረዋለሁ። ይሄ ደግሞ ተልባው ነው። አሁን ቴምሩን ነው የምጨምረው። ቴምርም በጣም ቆንጆ ሀይ ፋይበር ያለው ነው እና ለመገጣጠሚያም ራሱ በጣም ቆንጆ ነው እና ቴምር ሳናበዛ በልኩ ከበላ ነው በጣም ብዙ ጥቅም አለው። አሁን ይሄ ሁለት ቴምር ጨምረዋለሁ። ይሄ ደግሞ ዝንጅብል ነው። ዝንጅብሉን ጨምረዋለሁ። ዝንጅብልም በጣም ቆንጆ ነው። ለጉንፋንም ለብዙ ነገር ነው የሚከላከልልን። ዝንጅብል በጣም ቆንጆ ነው። ቀረፋውም ቅድም ሳምስ እንደነገርኳችሁ ያው መጠኑን እኔ አነስ አድርጌ ነው ያደረኩት። እንደምናደርገው እንደ ስሙዚ መጠን ነው። እኔ በዚህ በመጠጫው አንድ ነው ማድረግ። አሁን ወተቱን ጨምርበትና ብሌንድ አደረገውና እመለሳለሁ። ስሙዚያችንም እንደዚህ ቆንጆ አድርጌ ብሌንድ አድርጌዋለሁ። አሁን ይኸውላችሁ እንደዚህ እንደምታዩት በጣም ቆንጆ ስሙዚ ነው። ይሄውና እንደዚህ እንደምታዩት ስሙዚያችን በጣም ቆንጆ ሆኖ ደርሷል። እንደያችሁት ዘርፈ ብዙ የሆነ ጥቅም ነው ያለው እና ሰርታችሁ ሞክሩት። ለክብደት መቀነስም ለጤንነታችንም በጣም ነው የሚጠቅመን። እቺ ደግሞ ጤና አዳም ከላይ ያረኳት ጤና አዳም ነው ይወዳሉ። ቆንጆ ነው። ጣምናውን ደግሞ የበለጠ ያጣፍጠዋል። እና ሰርታችሁ ሞክሩት። ስለ ጊዜያችሁ ከልብ አመሰግናለሁ። ቪዲዮን ሼር ለምታደርጉልኝ፣ ለምታበረታቱኝ፣ ለምትሰጡኝ ኮሜንቶች፣ ጊዜያችሁንም ወስዳችሁ ስራዬን ለምታዩልኝ ሁሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ይህን ቪዲዮ ከወደዳችሁት ላይክ አድርጉልኝ። አዲስ ለሆናችሁ ደውሏ ምልክት በመጫን ቤተሰቤን ተቀላቀሉ። ለቤተሰቦችም አዲስም ቤተሰቦች ለተቀላቀላችሁ ከልብ አመሰግናለሁ። አገራችን ኢትዮጵያን እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። በሚቀጥለው ቪዲዮ እስከምንገናኝ ሁላችንም በያለንበት ቸር ያቆየን። ደህና ሁኑ ባይ